ተመልካቾቻችን ተመልሰን መተናል። ዛሬ ተፋጠናል። ጥሩ ነው። በደንብ የሚያፋጠጥ ነገር አግኝቶን ነው። ፊት ለፊት ፊት ለፊት እንዳትረሳት። ፊት ለፊት ያኛው ፊት ማለት ነው። ያና ለፊት ነው። የፊት እንግሊዘኛው ፊት አላለ። ፊት ለፊት በጣም ጥሩ። ተመልካቾቻችን አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። ትንሽ እኔና አቡ ሐኒፋ የተዋልነ ጉዳይ ነበርና በዛ ጉዳይ ላይ ለመጫወት ነው። አንዳንድ ጥያቄዎች በጣም ጥምብርኩሱን የሚያወጣ ጥያቄ ይጀለት መጥቻለሁ። እንደዚህ አይነት አቀማመጥ የመጀመሪያው እንትን በቃ መፋጠጥ ነው አይደል? በጥያቄ በእና አክሽኑም ራሱ እንደዛ ነው እንጂ ተግባሩም እንደዛ ነው። እጅህ ከምን ምን አለ? እጄ እንግዲህ ወረቀት አለው። አንዳንድ ጥያቄዎች አሉ እጄ ላይ። ጥያቄ እንግዲህ ጠይቃለሁ። ያው አማርኛ በእርግጥ ከኔ እንደምትበልጥ አውቃለሁ። አማርኛ በፈተና ምናምን ማለት ነው። አማርኛ ቋንቋ ግን እኩል ነን። እንፈታተሽ። እኔም አወራለሁ፣ አንተም ታወራለህ። እንፈታተሽ። ዋናው ጉዳይ አወራረህ ነው። የአይኪው ነው፣ የአይኪው ነው ትላለህ። እሺ፣ ጥያቄዎች አሉ እጃችን ላይ። ክብራትና ክብራን ተመልካቾቻችን፣ እኔ አዩብን እጠይቀዋለሁ። አዩብ እኔን ይጠይቀኛል፣ እንመልሳለን። ባይሆን አግዙኝ። ያው 9282 ክፍት ነው። ስለዚህ አንዳንድ ቃላት አግዙኝ። በቲፎዞ መልኩ ጥሩ። እኔም ጋር እንደዛው ተመሳሳይ ነው። ጥያቄዎች አሉ፣ ቀላል ናቸው። በእርግጥ ግን ደግሞ እኔ የምጠይቃቸው ጥያቄዎች መልሶቹ በተለያዩ አጋጣሚዎች ተሞክረው የሚታወቁ ነው። እሱን ከመለሰ ብቻ ነው የሚያሸንፈው። በተመሳሳይ ነው። እኔም አታስፈራረ። እኔም በተመሳሳይ ነው። ከመለስክ ብቻ ነው የምታሸንፈው። ከአንተ ልጀምር? አንተ ጀምር። ግድ የለም፣ ከአንተ ጀምር። ትልቅ ነው እኮ መጀመሪያም ጀምሮ። ለዛ እኮ ነው ለአንተ ሰጠው። በምን አረ ተመልካቾች ፍረዱ። እውነት ነው፣ እኔ በጺም ልበልጠው እችላለሁ። እሱ ግን እኔ ከጀመርኩ በኋላ አንተ ስለጀመርክ ነው ትላለህ። መልካም። ተመልካቾቻችን የጨዋታውን ህግ ልንገራችሁ፣ ለእናንተም ለአንተም ልንገርህ። ጥያቄ ጠይቀሃለሁ። ያም ጠይቀህ ጥያቄ የ45 ሰከንድ ይሰጥሃል። በ45 ሰከንድ ውስጥ መልሱን ሞከረ መልሶቹን ሞከረ ካገኘ ጥያቄውን አገኘ፣ አሸነፍክ ማለት ነው። በ45 ሰከንድ ውስጥ ግን ሁሉንም ጥያቄዎች ካልመለስክ ያው ታውቃለህ ምን እንደሚገጥም። ችግር የለም። በተመሳሳይ ነው ተመልካቾቻችን፣ ጥያቄዎች አሉ እኔ እጅ ላይ። 45 ሰከንድ ነው የምሰጠህ። በ45 ሰከንድ ውስጥ ካልመለስክ ያው ምን እንደሚፈጠር ታውቃለህ። በጣም ተኮለኛ ናቸው። ለእኔ የተነገረኝ ተመሳሳይ ነገር ነው። በሚስጥር ነው እኮ ለአንተ የሰጠን ጥያቄ። እኔ ባይሆን ህጉን ሰጥተውናል፣ መልሱና ጥያቄ እኩል እንዳይሆን፣ አንድ አይነት እንዳይሆን። በጣም ጥሩ፣ በጣም ጥሩ። የመጀመሪያውን ጥያቄ ጠይቃለሁ። መልሱ አራት መልሶች አሉ። አራቱንም ማግኘት አለበት። ብዙ ሊሞክር ይችላል፣ ግን በ45 ሰከንድ ውስጥ አራቱንም ጥያቄዎች መልሶች ማግኘት አለበት። እንደዚህ ይላል። አማ አ የአማርኛ ፊደል ማለት ነው። አማ ብሎ የሚጀምሩ ቃላት የሰው አእምሮ ላይ መጀመሪያ የሚመጡት ወይም ደግሞ በጣም ብዙ ሰው ቀድሞ ሊመለሳቸው የሚችሉ አራቱ ተመርጠው ተቀምጠዋል። እኔ ጋ ሲጀምሩ አማ ብለው ነው የሚጀምሩት። አማ ምን ቃላት ናቸው? አማካሪ። አንተ ጥሩ ነው። አማካሪ አግኝተሃል? አማካይ አላገኘህም? ሰከንድ እየሄደ ነው። አላገኘህም? ወይኔ ባለ አራት ፊደል ናቸው እንዳትዘነጋ። እሺ፣ አማራጭ፣ አማካሪ። አንድ ነው እስካሁን ያገኘኸው። ወይ ጉድ! አንተ ሰው ሁለት ጠርቼ ቆም ልበል? ሶስት ያለ አማ ያለ ብዙ አማካይ። በቃ ሰዓት አልቋል። ስታማማ እኮ ግን ዝም ብለህ ጥራ። ሲቆይ አሁን በአማራጭ የሆነ ነገር ስትፈልገው ነው የሚጠፋው። መልሱን ትተህ ቆይ። አማካሪ አልክ? አማካሪ አልኩ። አማራጭ አልኩ። አማላይ የለም? አማላይ። አማርኛ የለም? አማርኛ። አማርኛማ መጀመሪያ እኮ ብለኸኝ ነው ያጭበረበርክ። አማ ብለህ ልርኛ ልል ነበር። በጣም ጥሩ። ብዙ አሉ። ለምሳሌ አማካሪ፣ አማራሪ፣ አማላጅ፣ አማራጭ፣ አማላይ። አብዛኛው ተመልካች የሚመልሰው የመጀመሪያው ጥያቄ አማ ብሎ ምን ስትላቸው፣ አማ ካሪ የመጀመሪያው ነው።
ቀጥሎ አማራሪ አጂ ራሪ አማራሪ ራሪ አሁን እንዴት ነው የሚመጣልኝ? ሶስተኛው አማላጅ ነገር ነው። አራተኛው ብዙ ቃል አለ። እኔ አማላይ አንተ አንተ ማማ ራጭነ አረ ለአማራሪ ነኝ እንጂ እሺ። ለማንኛውም አራቱ መልሶች አማካሪ፣ አማራሪ፣ አማላጅና አማላይ ሆነው ተገኝቷል ማለት ነው። ከዚህ ውስጥ አንድ ነው የመለስከው። ተይዞልሃል፣ ተይዞብሃል። የኔ እኔ ጋር ጥያቄ አለ። 45 ሰከንድ ነው የሚሰጠህ። ተመካሾቻችንም አብራችሁ መሳተፍ ትችላላችሁ። የመጨረሻ ፊደላቸው ሎት የሆኑ ቃላትን ዘርዝር። አገልግሎት፣ እንፋሎት። እሺ፣ አንድ አግኝተሃል። እንፋሎት አግኝቻለሁ። ድሎት። እጂ አንብበዋል። ሁለት አግኝተሃል። ድሎት፣ ድሎት። ሁለት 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 ሁለት። አገልግሎት፣ ግልጋሎት። አይደለም፣ አገልግሎት ግልጋሎት ይመጣል ነው እንጂ መልሰታ ነው ባለ ዲዳ። አገልግሎት፣ ችሎት። የለም፣ እናዝናለን። ችሎት የለም። ብዙ ሰው የሚመልሰው መልስ። እንፋሎት፣ ድሎት፣ ሎት። ራሱ ሎት። በጣም ጥሩ። ሰዓት አልቋል። በጣም ግን ጥሩ ነው። ምንም አትልም። አንድ ከኔ ከፍላለሁ። ሰው ግን እንዴት ነው የማይመጣልህ? አሁን እኔ ያልኳቸው የማይመጣልህ አሁን ላይክ ለምሳሌ አንተ ያልመጣልህ ማለት ነው። አስተው ሎት፣ ሎት። አስተው ሰው ሎት፣ ሎት ትላለህ። ሎት፣ ሎት። እንፋ ሎት። ጥሩ ነው። መልሶቹ እነዚህ ነበሩ። ግን ያው መልስ ሲኖር ታውቃለህ፣ ቀታ ማርጣለህ። አሁን እነዚህ አራቱ የጠቀስኳቸው ብዙዎች እንግዲህ በየቤቱም ሊመልሷቸው የሚችሉ ናቸው። ቶሎም ይመጣል ማለት ነው። ስለዚህ ሁለተኛውን ጥያቄ ቀጥ። ግን አስተውሎት በጣም ይፈልጋል። በጣም ጥሩ። አሁን ደግሞ እኔ የምጠይቀህም ተመሳሳይ ሰዓት ነው የተሰጠህ። ብስሚላ። ባለ አራት ፊደል ቃል ነው። እሺ፣ ባለ አራት ፊደል ቃል ነው። ግን የመጀመሪያዎቹ ሁለት ፊደሎች ሲደገሙ ነው ቃሉ የሚመሰረተው። አጂብ። የመጀመሪያዎቹ ምሳሌ ልስጥህና ከዛ በኋላ ሰው የሚለውን ስለማልመለሰው እንትን ታደርጋለህ ማለት ነው። እሺ። ተረ ሲደገም ተረ እኩል ይሆናል ተረ። አሁን አብዛኛው ሰው የሚመልሰውን ነው የምትመልሰው። ባለ አራት ፊደል መሆናቸውን አትርሳ። አራቱን ነው በፍጥነት መመለስ ያለብህ። 45 ሰከንድ ተሰጥቷል። ጀምር። ተረት ተረት አልክ። ተረት አይደለም። ተረት ተረ ተረ ተረ። መተመጠመ ከረከረ። የለም። ደፈደፈ። የለም። ጠፈጠፈ። የለም። ተረት ተረ። አንድ አግኝተሃል። ምን? እሺ፣ አንተ ብዙ ነው ግን ያለው ሰው። ለፈለፈ። የለም። ጠፈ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 ጠ
ደረደረ የለም ከረከረ ከረከረ የለም ፈረፈረ ሁሉ ለፊደል ሞከርኩ እኮ ካ ጀምር እንዴ ካ ጀምር እሺ ለማንኛውም ተመልካቾች እንግዲህ በርካታ ሰው ገና እንደመጣለት ልክ ባለ አራት ፊደል የሚደጋገም ጥራ ተብሎ ቢባል የመጀመሪያው ጠረጠረ ነው የሚመጣለት ቀደም በጠረጠርከው ጠረጠረ ከዛ ለሰለሰ ከዛ በጠበጠ አሉ መቀየር ነበርብኛል በጠበጠ እሺ በጠበጠ አለ ከዛ ከተቃላት አሉ ከተከተ አለ ደሞ ከተከተ አይ በቃ የተሸወርኩት ቃሉን አለ መቀየር ነው እኔ በረ ጨረስኩ አይ ይሄ መጀመሪያ ምሳሌ የሰጠው ሆን ብዬ ነበር አንተ ግን ሸወድከኝ ራን ሰጠውና ሁሉም በረ እንዲያልቅ አደረከኝ ና እኔ ልሸወድሽ አረ ሸወዳለ 45 ሰከንድ ነው ያለ እሺ የመጀመሪያና የመጨረሻ ፊደላቸው አንድ አይነት ቃላትን ዝርዝር ምን አይ መጀመሪያ ከተከፈተ ሰዓታት ምን ይላሉ ያገኙ ማስተረደውትም እስኪ መጀመሪያ እኔ ማብሬ ነኝ አፍሽ የመጀመሪያና የመጨረሻ ፊደላቸው አንድ አይነት ቃላትን ዝርዝር ለምሳሌ ለምሳሌ ማ ጥሩ ነው ዳልሳሳት እንጂ የለኝም እንጂ ሰጠ ነበር ቀም እንድን ነበር ትምህርት ነው 3 ነው ኮምት መሰረቱ
ግን ባለሶስት ሲደል ነው ማለት ነው ነው የለምሽ ከፊት ለፊቱ ማለት መጀመሪያው ተ ነው ተው ቀጥል ፊቱ የለም ተምህርት የለም ጀምርል ሰዓት አልቆያል ግን ጀምርል ገና ጥያቄ ሳልረዳ ሰዓት አልቀል እንዴ ተምህርት ከሌለ ምንም የለም የለም ይሄ በጣም ከባድ ነው አንተ እኔ አሁን ሌላ መስረት ይባላል አልመሰረትም አረ ምሳሌ መስጠት አቃተህ እኮ አንተ ትሁት ትሁት ቧንቧ ቧን ቋንቋ ትጅ ቋንቋ ጎጣል ድድ ድድ በጣም ነው የሚመቸው ድድ በጣም ነው የሚመቸው ተመልካቾች እናንተን ሪስኪ እናንተን ፍላጎት በነገራችን ላይ ይሄንን ቤት ውስጥ አሁን ከልጆች ጋር ግን ሌላ ቀዳል መጣላል ከልጆች ጋር ሆነስ ተጫውት እሱ በኋላ እንዴ በጣም ነው የሚያዝናናው ልጆች በጣም አምሯቸው ለመፍጠር ነው ወጣሉ ማለት ነው የኛ ዝጎ ነው ልትችላል እነሱ አረ ግን የመጀመሪያ ነው መጨረሻ ለምናል እኔ ትምህርት ብያለሁ እኔ ማግኘት አልቻልኩም ለማንኛውም ተመልካቾቻችን እንግዲህ የቃላት ጨዋታ ላይ ጥሩ ጊዜ አሳልፈናል በጣም በነገራችን ላይ ያው የተለያዩ ፍላጎቶች ይኖሩናል አይደል አሁን ትምህርት ቋንቋ ምናምን ስንል ነበር የልጅነት ጊዜ ሲነሳ ስታድግ ምን ትሆን መሆን ትፈልጋለህ ምናምን ሲባል የሆኑ ልጆች ምላሽ ይኖራቸዋል ምላሽ ነበረኝ ምን ነበር ካንተ ልጀምር ይያልኩ ለዛ ጥያቄው አሁን እዚህ ጋር ነው ባለ ሁለት ፊደል አሁን ነው ምትመለሰው ምንድነው ባለ አራት ቃል ነው እንጂ ዶክተር ትላለህ ዶክተር ሁሉም እንደሚለው በጣም በሚያሳዝን ሁኔታ ትዝ ብሎኝ አያውቅም እኔ በልጅነት ትሌ ነበረው ነው ትዝ ያላል አይ ኖ ኖ ዶክተር ማለት ነው በጣም ሁለት ነገር ሁሉ የምለው የመጀመሪያው ነገር ሚዲያ ባለሙያ በለው አረ ብልማ ጥሩ ነበር ጋዜጠኛ ብል ጥሩ ነበር እሺ ግን የመጀመሪያው ነገር ምሎ ዘበኛ ነበር ከዛ ግን በኋላ አሳደገው ወደ ፖሊስ እንዴ ምንድን አሳደኩት ታደንቃችሁ ነበር ሰዎች በጣም ይሄ መጀመሪያው ነበር እና ከዛ ሁለተኛው ግን መምህር ነበር በጣም መመኘው አይ ዘበኛና ፖሊስ ግን ለምን ነበር የምትለው ጫዋታ ነው ዘበኛና ፖሊስ እንጫወት አው ግን እዛ ሰዓት ላይ ጫዋታው ለጎበዝ ነበርኩ መሰለኝ ለማንኛውም ያለ ነገር አላነሳንም ኩራትና ክብራን ተመልካቾቻችን ቀጣዩ ፕሮግራማችን ሰዎች ያደጉ ልክ እንደኛ የሚጠየቁ ሰዎች አሉ ከዛ ከህፃናት ደግሞ እንሰማለን እንዴ አይነት ጥያቄዎች ይኖርና የሁለቱን እናነጻጽራለን የዝግጅት ክፍላችን ያሰናዳልን ፕሮግራም አለ እሱን እንጋብዛችኋለን ተመልሰን እንገናኛለን ሞዳ መዝናኛችን እንደቀጠለ ነው ኩራትና ክብራን ተመልካቾቻችን መልካም ጊዜ ይሁንላችሁ በድጋሚ